ለሶስት አስርተ ዓመታት ሲያገለግል የነበረው ብሔራዊ የሴቶች ፖሊሲ በርካታ ማሻሻያዎች ለማድረግ በአዲስ መልክ ረቂቅ ተዘጋጅቶለታል። ይህ የነበረው ብሔራዊ የሴቶች ፖሊሲ ክፍተቶቹ ምንድን ናቸው? አዲስ በረቂቅ ደረጃ የተዘጋጀው ፖሊሲስ ምን አዳዲስ ጉዳዮችን አካቷል የሚለውን የተወሰኑ መረጃዎችን እያነሳን ቆይታ እናደርጋለን። እንግዲህ ብሔራዊ የሴቶች መጀመሪያ ጊዜ ማለት ነው በኢትዮጵያ የተቋቋመው ወይም ደግሞ የተጀመረው በ1986 ነው። በዚህ ብሔራዊ ፖሊሲ አስፈላጊነት የሴቶችን ፍትሃዊ ተጠቃሚነት ከሀብት ጋር የተገናኙ ጉዳዮችንም እንዲመልስ ተደርጎ ነው። በዚህ ሂደት ውስጥ እንግዲህ የመጀመሪያው ዋና ዓላማው የነበረው በ1986 ዓ.ም ተግባራዊ ሲደረግ ሴቶች በተሟላ ዘርፍ ንቁ የሆነ ተሳትፎ እንዲኖራቸው ለማድረግ ነው። በፖለቲካው ዘርፍ፣ በኢኮኖሚው ዘርፍ፣ በማህበራዊ ዘርፍ ውስጥ ያላቸውን ተሳትፎ እንዲጨምር በማድረግ ረገድ ሴቶች ንቁ የሆነ የተሟላ ተሳትፎ እንዲያደርጉ ለማስቻል የተጀመረ ነው። አስከትለን የምንመለከተው ደግሞ ይህ ፖሊሲ እንግዲህ በ1986 ወደ ስራ ከገባ በኋላ ምን ተግባራዊ የሆኑ ለውጦችን አስከስቷል ወይም ደግሞ አምጥቷል ብለን ስንመለከት፣ ቀደም ሲል እንዳልነው ዋና ዓላማ የነበረው እንግዲህ በመላው በኢኮኖሚው በማህበራዊ ተሳትፏቸው ንቁ እንዲሆን ከማድረግ አኳያ ስለነበረ ይህ ፖሊሲ በፓርላማ ደረጃ ተሳትፏቸው ሴቶች እንዲጨምር፣ በከፍተኛ የትምህርት ተቋማት፣ በሌሎችም ተቋማቶች ውስጥ በአጠቃላይ ኢትዮጵያ እንደ ተቋም አቋቁማ እየሰራችባቸው ባለች ውስጥ ማለት ነው ትልቅ የሆነ ተሳትፎ እንዲያደርጉ ረድቷቸዋል። ከዛም ባሻገር በተለያዩ የኢኮኖሚ መስኮች ሴቶች ገብተው ተሳትፏቸው እንዲጨምር በማድረግ ረገድ እድል ሰጥቷል ማለት ነው። ይህ እንግዲህ በነበረው በወቅቱ ስንመለከተው ወደኋላ መለስ ብለን ያላካተታቸው ጉዳዮች ምን ነበሩ? አሁንስ ለመቀየር እየተዘጋጀች ነው ኢትዮጵያ እንግዲህ ይህንን ብሔራዊ የሴቶች ፖሊሲንና አዲስ ረቂቆችን ማውጣታለች። ስለዚህ ያላካተተቻቸው መካተት የሚገባቸው የትኞቹ ጉዳዮች ነበሩ የሚለውን ስንመለከት የቤጂንግ መግለጫና ድርጊት መርሃ ግብርን እንመለከታለን። በተባበሩት መንግስታት ድርጅት አምስተኛው ምስረታን ተመልክቶ የሴቶች ተሳትፎን ለማሳደግና ከዛ ጋር የተገናኙ በዝርዝር የጸደቀ መርሃ ግብር ያለበት ነው። ያ በዚህ ፖሊሲ ውስጥ አልተካተተም፣ አንዱ መካተት የሚገባው ነው። የማፑቶ ፕሮቶኮል እንደዚሁ በአፍሪካ ህብረት የሴቶች ውሳኔ አቅምን በማሳደግ ረገድ የተሰሩ ስራዎችና ዝርዝር ሂደቶችና ምን ሊደረግ ይገባል የሚለውን ማካተት የሚገባው ነው። ከዛ ባሻገር ኢትዮጵያ እየተገበረች ያለችው ዘላቂ ልማት ግቦች አሉ። እነዚህ ግቦችን ያላካተተ ነበረና እነዚህም እንዲካተቱበት በማድረግ ረገድ ከዛም ባለፈ ዓለም አቀፍና አህጉራዊ ስምምነቶች ከዛ በኋላ በየአመቱ ዓለም እየተቀየረ እየመጣ ነው። ከዛ ጋር የተያዙ ሂደቶችንም ይህ ፖሊሲ አላካተተም። በዚህ ምክንያት ይህ ፖሊሲ ረቂቅ ፖሊሲ ተዘጋጅቶለታል፣ እንደ አዲስ የሴቶች ፖሊሲው ረቂቅ ሆኖ እንዲወጣ በማድረግ ረገድ ማለት ነው። ይህ አዲስ የሴቶች ረቂቅ ፖሊሲ በዋናነት በሁለት ደረጃ ተከፍሎ ነው የምናገኘው። ቀደም ሲል የነበረው አንድ ነበረ ብቸኛ። አሁን ግን የጾታን መሰረት ያደረገ ጥቃት መከላከል ተደርጎ በሁለት ፖሊሲዎች እንዲደራጁ ተደርጓል በረቂቁ ማለት ነው። አንደኛው ብሔራዊ ስርዓት ጾታ እኩልነትና ሴቶች ማብቃት ረቂቅ ፖሊሲ ነው። ሌላኛው ብሔራዊ ጾታን መሰረት ያደረገ ጥቃት መከላከልና ምላሽ መስጠት ረቂቅ ፖሊሲ ነው ማለት ነው። እነዚህ ጉዳዮች እንግዲህ መነሻ ያደረጋቸው ችግሮች ምንድን ናቸው ስንል፣ አንደኛው የሴቶች የስራ ድርሻን በርካታ ሸክምን የሚሸከሙ ከመሆናቸው አንጻር ክፍያ የማያስገኛቸውም የሆኑ ስራዎችን ጭምር ሴቶች ይሰራሉ። እነዚህን የሴቶች የስራ ድርሻን ክፍያ የሚያገኙበትን ከዛም ጋር ደግሞ ያላቸውን ድርሻ እውቅና የሚሰጥ እንዲሆን በማድረግ ረገድ አለመኖሩ ይህ እንዳንድ ችግር ተነስቶ ሊካተት ይገባል የሚለው ሀሳብ ላይ ተደርሷል። የስርዓተ ጾታ ክፍተትን ብንመለከት አሁንም ኢትዮጵያን ሴቶች እየተፈተኑበት ያሉ ችግር ነው። ከዛም ባለፈ ጎጂ ልማዳዊ ድርጊቶችን ደግሞ እንደዚሁ የምንመለከታቸው ችግሮች ናቸው። ከዚህ አኳያ ታዲያ ይህ ረቂቅ ፖሊሲ ምን አዳዲስ ጉዳዮችን ይዟል ብለን ስንመለከት፣ አንደኛው የስርዓተ ጾታ እኩልነትን በሁሉም ዘርፍ እንዲሰፍን በማድረግ ረገድ ትልቅ የሆነ ለውጥ እንደሚያመጣ የሚጠበቅ ነው። ከዛም ጋር የተገናኙ ጉዳዮች ተካተውበታል። የሴቶች መብትና ደህንነትን እንደዚሁ የተካተተበት ጉዳይ ነው። ከዛ በተጨማሪ እኩል እድልና ከባቢያዊ ሁኔታም በዚህ ሂደት የተካተተበት ነው ማለት ነው። ረቂቅ ፖሊሲው ሲጸድቅ እንግዲህ ከዚህ የተሻለ ንቁ የተሳትፎ ኢትዮጵያን ሴቶች በፖለቲካው በማህበራዊ ዘርፍና በኢኮኖሚ እንደሚኖራቸው ይጠበቃል ማለት ነው። ከዚሁ ጋር ተያይዞ ታዲያ እንግዲህ ተጨማሪ መረጃዎች በቀኑ የኢቲቪ አራት ማዕዘን ዜናችን የሰጡን የሴቶችና ማህበራዊ ጉዳይ ሚኒስትር ዴኤታ አለሚቱ እሙድ በፖሊሲ የሴቶችን ማህበራዊና ኢኮኖሚያዊ ሁኔታ በማሻሻል ረገድ ውጤቶች እየተገኙበት ስለመሆኑ ተናግረዋል። ትምህርት ቤት ገብቶ ከወንድ ልጆች እኩል መማር የሚችሉበት ሁኔታዎች እንዲፈጠሩ የማድረግ በማህበራዊ ዘርፍ ያለው ተሳትፏቸውን የማሳደግ ስራ የተሰራበት ሁኔታ አለ። የጾታ እኩልነትን የሚያረጋግጡ ስራዎች፣ የግንዛቤ ፈጠራ ስራዎች ላይ ትኩረት ተደርጎ ግንዛቤ የማስጨበጥ ስራዎች የተሰሩበት ሁኔታዎች አሉ። ከጥቃት ጋር ተያይዞ ትኩረት ባይሰጠውም ሴቶች ጥቃት እንዳይደርስባቸው ደህንነታቸው ተጠብቆ በትምህርት ቤት ውስጥም የተለያዩ የእነሱን ደህንነት ሊያስጠብቁ የሚችሉ ሁኔታዎች እንዲመቻቹ የማድረግ ስራ ተሰርቷል።
ሚኒስትር ዴቶ አለሚቱ ሙር ከዚሁ ጋር ያያይዘው ያነሱስ ነገር እንግዲህ የሴቶችን እኩል ተጠቃሚነት ለማረጋገጥ መንግስት በተለያየ ደረጃ ያከናወናቸው ያሉ ስራዎች አሉ። ከነዚህ ባሻገር ግን ከቤት ውስጥ ጀምሮ ሁሉም ለሴቶች እኩል ተጠቃሚነት ኃላፊነቱን ሊወጣ ይገባል ብለዋል። በቤትም ውስጥ ከቤትም ውጪ ስንጓዝ የተለያዩ ድርብ ስራዎች ያሉብን በመሆኑ ይሄ ደግሞ ምናድርገው እንቅስቃሴና ባስተዳደሩ ውስጥ የሚደረገው ማንኛውም እንቅስቃሴ ምንም ቦታ ያልተሰጠውና በሚደረገው የኢኮኖሚ እንቅስቃሴ ውስጥ ቦታ ተሰጥቶት እንደ ሀገር በገንዘብ ተተምኖ ለዛ ስራ የሚሰጥ ዋጋ ስላልነበረው ነው በተሻሻለው ፖሊሲ ላይ እንዲገባ የተደረገውና ይሄንን እንግዲህ ለማስቀረት በፖሊሲ ውስጥ ገብቶ የሚመለከታቸው ባለድርሻ አካላት ይሄንን አውቆ ከቤተሰብ ጀምሮ ቤተሰብ የስራ ክፍፍል በማድረግ በሴቶች ላይ ያለውን ጫና በመቀነስ ስራ የሚሰራበት ሁኔታ እንዲፈጠር ተደርጎ በፖሊሲ ውስጥ እንዲካተት የተደረገ በመሆኑ እንግዲህ ምን ያህል ጫና በእኛ ላይ እንዳለ የሚያሳይ ሲል ነው ብዬ ነው።